በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። የጀመርነው የትምህርታችን ርዕስ እርገተ ክርስቶስ ወይም የክርስቶስ እርገት የሚል ነው። ክፍል ሁለትን ነው የምንቀጥለው። የማርቆስ ወንጌል ምዕራፍ 16 ቁጥር 15 ጀምሮ ያለውን እያነበብን እንጸልያለን። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል፤ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውንም በድዌዎች ላይ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እነርሱም መጥተው በየስፍራው ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሠራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። ረድኤትህ ብዙ ነው፣ ማዳንህም ምስጢር ነው። እግዚአብሔር ሆይ በአስደናቂነትህ ተአምር ሁል ጊዜ ታኖረናለህ። ጌታ ሆይ ተመስገን። እንዴት እንደምንኖር አናውቅም፣ እንዴት እንዳኖርከን የምታውቅ አንተ ነህ። በሰማይ በምድር ክብር ምስጋና ውዳሴ አምልኮት ለአንተ ይሁን። ስለ ቸርነት ጊዜውን ባርክልን፣ ቃልህንም ደግሞ ለባሪያዎች ለነፍሳችን በረከት፣ ለስጋችን ጤና፣ ለመንፈሳችን ድህነት እንዲሆን ላክልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በቤተ ክርስቲያን ከሚከበሩ 9 የጌታ አበይት በዓላት አንዱ እርገት ነው። እርገት ፋሲካ ከዋለ በ40ኛው ቀን የሚከበር ታላቅ የሃይማኖት ምስጢር ያለው በዓል ነው። ከእርገት እስከ ጰራቅሊጦስ ያለውም ዘመነ እርገት ተብሎ ይጠራል። ሰለስቱ ምዕት በውሳኔያቸው የአይሁድ ፋሲካ ላይ የክርስቲያን ፋሲካ እንዲውል አድርገዋል። ስለዚህም ፋሲካ እሁድን እንዳይለቅ፣ እርገትም ደግሞ ሐሙስን እንዳይለቅ፣ ጰራቅሊጦስም እሁድን እንዳይለቅ በቤተ ክርስቲያን ስርዓት በዘመን አቆጣጠር እውቀትም ይህንን መድበውልናል። በዚህ ውስጥ መንፈሳዊነት አለ፣ በዚህ ውስጥ ፍልስፍና አለ፣ በዚህ ውስጥ የቀን መቁጠሪያ ሰንጠረዥ አለ፣ በዚህ ውስጥ ታላላቅ የሆነ የሂሳብ ስሌት አለ። በዓላት ሃይማኖትን ሕያው ያደርጋሉ። በዓላት ክርስቲያኖችን ያሰባስባሉ። በዓላት ለድሆች እንጀራን ይቆርሳሉ። ዓመት ሙሉ ድሃ አስታውሶ ማያቅ በዓል ነው ብሎ ለድሃ ይሰጣል። ድሆች ይታሰባሉ። በዓላት አምልኮተ እግዚአብሔር ይደረጋል። ያ ደግሞ ለምድር በረከት ያመጣል። በዓላት ደስታን ያመጣሉ። መቼም በዚህ በበሽታ ዘመን ለጆሮአችን የሙሽራ ድምፅ ሁሉ ናፍቆን ነበር። ለካ የሙሽራ ድምፅ መስማት ምሕረት ነው፣ ይቅርታ ነው። ለካ አገር ሰላም ሲሆን ነው፣ ለካ ሁሉ አማን ሲሆን ነው። ለካ በዚህ ጦርነት ውስጥ በዚህ በሽታ ውስጥ የእልልታ ድምፅ ይሰማ የነበረው በቤተ ክርስቲያን ብቻ ነው፣ እርሱም በበዓላት ቀን ነው።
በጦርነት ውስጥ እልልታ የሚሰጥ በዓል ነው። ደግሞም አምላካችን የምናስበውም አምላክ ነው። ሕያው አምላክ ነው፣ ደግሞም የምናስበውም ነው። ዮም ፍስሐ ከሆነ እኮ ነው የምንለው። በጌታችን በኢየሱስ ክርስቶስ መወለድ ዛሬ ደስታ ሆነ። የተወለደ ዛሬ 2000 ዓመት እኮ ነው። እሱ ለታሪክ አጥኚዎች ነው፣ ለአምልኮተኞች፣ ለሚያመልኩ ግን ዮም ዛሬ። የቤተ ክርስቲያን ዋነኛ ተልእኮዋ ልደቱን፣ እርገቱን፣ ሞቱን፣ ቀራኔውን አሁን ማድረግ ነው። አሁን ከሌለ አምልኮ የለም። አሁን ከሌለ እምነት የለም። ያ ባይሆን ኖሮ ቤተ ክርስቲያን የጌታችን የኢየሱስ ክርስቶስ የታሪክ ትምህርት ቤት ሆና ትቀር ነበረ። የጌታችን የኢየሱስ ክርስቶስ ሙሽሪት የሆነችው ዮም ብላ ዛሬ ተወለደ፣ ዛሬ ተነሳ ብላ ስለምትዘምር ነው። የኢትዮጵያን ክርስትና ሕያው አድርጎ ያቆሙት በዓላት ናቸው። የክርስቲያን መዲና የነበሩ የሰሜን አፍሪካ አገሮችን ላንሳላችሁ። አልጄሪያ የክርስቲያን መዲና ናት፣ የነ ቅዱስ አውግስጢኖስ መንበር ናት። ሊቢያ ቀሬና ተብላ የምትጠራው፣ ቱኒዚያ የድሮዋ ካርቴጅ ታላላቅ የሃይማኖት ቀኖና የተሰራባት ነች። እነ ግብፅን ብናይ ኑቢያ የምንላት ደግሞ የኑቢያ ቤተ ክርስቲያን የሱዳን እስከ 1100 የነበረች። እነዚህ ሁሉ ለምን ተደመሰሱ? እነዚህ ሁሉ ምንም ዱካና ቅሪት ሳይኖራቸው ለምን ጠፉ? በዓላት ስላልነበራቸው ነው። ይሄ ብቻ እንዳይመስላችሁ የአፍሪካ ቅኝ ገዢዎች የሆኑት ምዕራባውያን ከጎረቤት ሀገሮች የኢትዮጵያን መስቀልና ጥምቀት ለማክበር ወደ ኢትዮጵያ ይመጡ ነበረ። ሆታው፣ እልልታው በአደባባይ በነፃነት እግዚአብሔር መመለኩ እየገረማቸው አብረው አስከትለው ማንን ይመጣሉ? በቅኝ የያዟቸውን ምስኪን ወንድሞቻችንን አፍሪካውያን ይዘው ይመጡ ነበረ። በዓሉ ካለቀ በኋላ ጌቶች ነን የሚሉት በአንድ ድንኳን፣ ባሪያ የተባሉት በአንድ ድንኳን ያድራሉ። የዚህን ጊዜ የአፍሪካ ጥቁር ሕዝቦች እኛ በአደባባይ በዓልም አናከብረው ወደ ዋና ከተማችን መግባት የምንከለከለው እነኚህ ኢትዮጵያውያን በአደባባይ እግዚአብሔርን የሚያመልኩት በምን ምክንያት ነው ይላሉ። ነፃ ሕዝብ ስለሆኑ። የአፍሪካ ነፃነት ንቅናቄ የተጀመረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀትና መስቀል ላይ ነው። በዓላት ነፃ ህዝብን የሚያመለክቱ ናቸው። ነፃ ካልሆናችሁ በቤታችሁ ድምፅ አውጥታችሁ እንኳ አትዘምሩ። በአደባባይ እግዚአብሔርን ማክበር በኢትዮጵያ ያለ ነው። ይሄ ጸጋችን ነው። ይሄንን አክብረን መያዝ ይገባናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሚነቅፉ ክርስቶስን አታውቅም እያሉ በአደባባይ የሚናገሩ አብያተ ክርስቲያናት አሉ? የሉ? አሉ። የሚደንቀው ፋሲካን የሚያከብሩት ግን በኦርቶዶክስ ካሌንደር ነው። ክርስቶስ ተነሳ፣ ትንሣኤን የሚያከብሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀን መቁጠሪያ እያከበሩ ክርስቶስን አታውቅም ይላሉ። የሚያነቡት መጽሐፍ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአራተኛው ክፍለ ዘመን የተረጎመችው መጽሐፍ ቅዱስ ነው። አዎ በዓላት ሃይማኖትን፣ አምልኮን፣ ህብረትን ሕያው ያደርጋሉ። በዚህ ሀገር ላይ እንደተዘራው ዘር ወገኖቼ፣ በሀገራችን ካለፉት 40 ዓመታት ጀምሮ መሪዎች ያብዳሉ፣ ህዝቡ ተረጋጉ ይላል። ህዝብ አብዶ መሪ ቢያረጋጋ ነበር የሚሻለው። እንደሚዘራው እንክርዳድ ተለያይተን እንቀር ነበረ። በአዋጅ እኮ የተለያየን፣ በህገ መንግስት የተለያየን፣ በዘፈን አንድ የሆን ህዝቦች ነን። ህግ እኮ አፍርሶናል ወገኖቼ። በህግ የፈረስን፣ በዘፈን ደግሞ አንድ ለመሆን የምንውተረተር ህዝቦች ነን። ለምን አልተበተንም?
ዘረኝነቱ ይሰበካል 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 መስቀል እስኪደርስ ነው መስቀል ላይ ይሻራል ሁሉም አንድ ሆኖ ይዘምራል ይሰበካል ይሰበካል አሁንም ጥምቀት ያፈርሰዋል በጥምቀት ሁሉም ጎሳ ሁሉም ባለቋንቋ አብሮ እግዚአብሔርን ያመልካል በአንድነት በአደባባይ ስም እግዚአብሔርን ይጠራል ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውጭ በመላው ዓለም ላይ በአደባባይ በሚሊዮን ስም እግዚአብሔርን የሚጠራ ወገን የለም ይሄ ክብራችን ነው ወገኖቼ እንኳን ስብከቱ እንኳን በዓላቱ አይደለም የመስቀል ቅርጹ የሚናፍቃችሁ ሀገር አለ ትፈራላችሁ ምልክቱ በርቀት የሚታይ ምልክት የሚርባችሁ ስፍራ አለ እግዚአብሔር ይህንን ምልክት አጥፋብን አሜን አዎ ወገኖች ቀላል እንዳይመስላችሁ ተኝተን እያንኮራፋን ስብሐት እግዚአብሔርን ማህሌቱን መስማት ቀላል እንዳይመስላችሁ ድምጽን ጮክ አድርጎ መቀደስ ማስቀደስ አይቻልም በሌላው ዓለም የሚያምኑም የማያምኑም እየሰማ ነው አየሩ በሙሉ ቃል እግዚአብሔር ነው ቃሉን አልነፈገንም እኛ አልተለወጥንም እንጂ አዎ በዓላት ሃይማኖትን ሕያው ያደርጋሉ ይሄንን ያዙ ጥሩ የጌታችን ኢየሱስ ክርስቶስ እርገትን ነው ያየን ያለነው በእውነት ደስ የሚል በዓል ይህንን በዓል ባለማክበራችን ችላ በማለታችን ማዘን ይገባናል ትልቅ ምስጢር እኮ ያለው ነው ጌታችን በእርገቱ ቀን የተናገረውን ማቴዎስ ቅዱስ ማቴዎስ ወንጌላዊ የጻፈውን አይተናል ማርቆስ የጻፈውን ነው የማርቆስ ወንጌል ምዕራፍ 16 ቁጥር 15 ከ20 እንዲህም አላቸው ወደ ዓለም ሁሉ ሂዱ እግዚአብሔር ይመስገን የወንጌል ዳርቻው ዓለም ሁሉ ነው ዓለም ሁሉ የማን ነው የእግዚአብሔር ነው ምድርና ሞላው እርሱ ነው ተብሎ ተጽፏል እኛ በምድር ላይ ባይተዋር አይደለንም ዓለምና ቅን እንጂ ባይተዋር አይደለንም ዓለምና ሞላው የኛ አምላክ ነው ዓለምና ሞላው የኛ አምላክ ነው ወንጌልንም ለፍጥረት ሁሉ ስበኩ ወንጌል ለባለ ጠጋ ለድሃ ለልጅ ለአዋቂ አይደለም ወንጌል ለፍጥረት ሁሉ ፍጥረትን ሁሉ ያማከለ የምስራች ወንጌል ብቻ ነው ያመነ የተጠመቀም ይድናል እምነትና ጥምቀት የሚለያዩ አይደሉም እምነትና ጥምቀት አንድ ናቸው አንድ ናቸው ያመነ የተጠመቀ ይድናል ያላመነ ግን ይፈረድበታል በጥምቀት ልጅነትን አላገኝም ብሎ ያላመነ ይፈረድበታል እንዴት በውሃ የሚል ሰው ይፈረድበታል ምክንያቱም ይህ ሰው ቁሳዊ እንጂ አማኝ አይደለም ያመኑትንም እነዚህ ምልክቶች ይከተሏቸዋል ሚደንቅ ነገር ነው አማኝን ምልክት ይከተለዋል እንጂ አማኝ ምልክትን አይከተልም ታምራት አሳዳጆች ይሄንን ክፍል አንብበውት ይሆን እገሌ የሚባል ፈዋሽ መጣ የሚሉ እገሌ የሚባል አጥማቂ መጣ የሚሉ እገሌ የሚባል ትንቢት ተናጋሪ መጣ እያሉ ሲንከራተቱ የሚኖሩ እግር ቢያልቅ ኖሮ አንገታቸው ላይ የሚደርስባቸው ብዙ ወገኖች ምን ነው ይሄን ክፍል ባነበቡት አማኝ ታምራትን አይከተልም ታምራት ግን አማኝን ይከተሉታል በስሜ አጋንንትን ያወጣሉ በክፉ ዓለም ላይ ተጽዕኖ ያሳድራሉ በአዲስ ቋንቋ ይናገራሉ ሰውን በቋንቋው ያገለግላሉ እባቦችን ይዛሉ የሚገርም ነገር ቢጠጡም አይገርላቸው አይጎዳቸውም እባብም ይያዘው መርዝም ይጠጣው ወገኖች ተጽፏልና ለሞክረው ተብሎ አይደለም በሮማ አደባባይ ላይ እንዲህ አይነት ፍርዶች ይከናወን ካንበሳ ጋር መታገል ከእባብ ጋር መታገል ይከናወን ነበር በሰማይትነት አደባባይ ላይ ረድኤት ታገኛላችሁ የሚለው ብዙዎች በሰሜን አሜሪካ ይሄንን ጥቅስ ይዘው ተናዳፊ እባቦች በአደባባይ ይዘው ወጥተው በመስበኪያ ፑልፒታቸው ላይ ይዘውተው አይጎዳችሁም የሚለውን ቃል አንብበው ተነድፈው ዘሙተዋል
ጥቅሱ የሚሰራው በጊዜው በቦታው ነው። የምናገረው ግልጽ ነው። የእግዚአብሔርን ቃል ለምኞታችን ብንጠመዝዝለት የእግዚአብሔር ቃል የእግዚአብሔር ሐሳብ መግለጫ ሆኖ ይኖራል ይኖራል። አይጎዳቸውም። በሰማዕትነት አደባባይ ነው። መርዝ ቢጠጡ አይጎዳቸውም። መርዝ ቀርታችሁ ስጡኝ አይጎዳኝም ብትሉ እልም ነው የምትሉት። በሰማዕትነት አደባባይ በሰማዕትነት አደባባይ በማቴዎስ 10 ላይ ብታነቡ በገዢዎች አደባባይ በቆማችሁ ጊዜ ምን እንደምትናገሩ አትጨነቁ፣ የአባታችሁ መንፈስ የምትናገሩትን ይሰጣችኋል ይላል። ለዘወትር ስብከት አይደለም፣ በሰማዕትነት አደባባይ ነው። ሰባኪ ነኝ የሚል ሳይዘጋጅ አደባባይ ቢቆም ተሳድቦ ነው የሚወርደው። ስብከት ሲያልቅበት በፍጹም አይሰጠው፣ መዘጋጀት አለበት። ጌታ ለሶስት ዓመት አገልግሎት 30 ዓመት ተዘጋጀ እያልን 30 ዓመት ለሶስት ዓመት መገለጥ 30 ዓመት ተሰወረ እያልን መዘጋጀት ግድ ነው። እጃቸውንም በድዌዎች ላይ ይጭናሉ እነርሱም ይድናሉ። ዛሬ እጅ ይጫናል የሚድን የለም። ምክንያቱም አናምንማ አናምንም። በሰው በሽታ ዝናችንን እየካብን አናምንም። የሰው ገበና አደባባይ እያወጣን ዝናችንን ለመካብ የሰው ዝና እያፈረስን አላመንም። ፈውስ በድብቅ ነው። ፈውስ የተፈዋሹን ገበና ጠብቆ ነው። ቪዲዮ አቁሞ ፈውስ የለም። ሁሉ ሲወድቁ ቀራጩ ለምን አይወድቁም አለ አሉ የዚምባብዌ ፕሬዚዳንት። የሚገርም ነው። ሁሉን ይጥላል ሰውየው፣ ቀራጩ ግን እንደጸና ነው። እጃቸውን በድዌዎች ላይ ይጭናሉ እነርሱም ይድናሉ። መድኃኒት ጣሉ እየተባሉ ብዙዎች አልቀዋል። ወገኖቼ ለሕዝብ የሚቆረቆር አካል ቢኖር እነዚህን ሁሉ በሕግ መጠየቅ ነበረበት። የኢትዮጵያ ሕዝብ ምን ሆኗል? የሀገራችን ሰው ምን ሆኗል? የሚያድነውን ወንጌል የሚሰብከውን ስም ይሰጠዋል፣ የሚገሉትን ተንከባክቦ እንደ እንቁላል ይይዛል። አለመታደል ነው። አዎ ታምራት እንዳትከተሉ ካመናችሁ እናንተን የሚከተላችሁ። እኛ ለታምራት ብለን አላመንም። የምናምነው ክርስቶስን ነው። ያስፈልጋቸዋል ካለ ይስጠን፣ ካላለንም በነፍሳችን ድነናል። ክብር ምስጋና ለእርሱ ይሁን። ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። በአብ ክብር በአብ እኩያነት ተቀመጠ። በዚህ ቀኝ ላይ መላእክት አልተጋበዙም፣ ነቢያት ሐዋርያት አልተጋበዙም። እርሱ አምላክ ስለሆነ ተቀመጠ። እግዚአብሔር ቀኝና ግራ አለው ወይ? ምሉ በኩል ይሄ አይደለም ወይ? ኃይልና ስልጣንን ለማመልከት ነው። በአብ ኃይል በአብ ስልጣን በአብ እኩያነት ተቀመጠ። የእኛ ስጋ አብሮ ተቀመጠ። የሚደንቅ ነገር ነው። የእኛ ስጋ አምላክ ሆነ። ሳትዋጋ ንገስ ቢሉት ተዋግቼ ነው አለ ይባላል። እንዲህ ያለውን ጸጋ ክብር እግዚአብሔር ሲሰጠን እንዴት እንጠራጠር? ይህንን የማያምኑ ስላሉ እኮ ነው። እነርሱም ወጥተው በየስፍራው ሁሉ ሰበኩ። ፍርሃቱ ለቀቃቸው። ከዚህ በላይ ምን ሊያሳያቸው ነው? እንደተነሳ ሲጠራጠሩ ነበር። ያረገበት ቀን እንኳ ተጠራጥረው ነበረ። ሲያርጋዩ ልባቸው ሙሉ ሆነ። ካሁን አንገታቸውን በረበናት ፊት ይደፋሉ፣ አይናቸውን ይሰብራሉ ሲባል ፍርጥም ብለው ክርስቶስ ተነስቷል፣ በክብር ወደ ሰማይ አርጓል እያሉ በየስፍራው ሰበኩ። እርገቱ የስብከታችን ድፍረት ነው። ሰበኩ። ጌታም ከእነርሱ ጋር ይሰራ ነበረ። ከእግዚአብሔር ጋር አብረን የምንሰራ ነንና ይላል በሌላ ስፍራ ላይ። እግዚአብሔር ከእኛ ጋር ካልሰራ ከንቱ ነው። ስብከቱም ከንቱ ነው። ታምራቱም ከንቱ ነው። ሩጫውም ከንቱ ነው። እግዚአብሔር ከእኛ ጋር መስራት አለበት። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ተብሏል። እንኳን ለስብከት እንኳን ነፍስ ለማነጽ አይደለም፣ ይህንን ምድራዊ ቤት ለመስራት ምድራዊ ትዳርን ለመስራት እግዚአብሔር ካልሰራ ከንቱ ነው።
ስንቱ ገነባው አለፈረሰበት። በሚከተሉትም ምልክቶች ቃሉን ያጸና ነበረ። ምልክት ቃሉን አይተካም፣ ቃሉን ያጸና ነበረ። ስብከቱ ይቀድማል፣ ምልክቱ ይከተላል። አሁንም ልብ አድርጉ፣ በሚከተሉትም ምልክት ቃሉን የሚከተል ነው። ቃሉ ምልክትን አይከተልም። ጌታ በመደበኛነት እኛን የሚፈውሰን በቃሉ ነው። ተአምራቶች፣ ምልክቶች እንዳስፈላጊነቱ የሚደረጉ ናቸው። ቅዱስ ሉቃስም እንዲህ ጽፎልናል በሉቃስ 24 ቁጥር 49 ላይ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው፣ ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ አረገ። አባቴ የሰጠውን ተስፋ ጰራቅሊጦስን፣ እናንተ ግን ከላይ ኃይል እስክትለብሱ በኢየሩሳሌም ከተማ ቆዩ። መንግሥት ወደ ጦር ሜዳ የሚልከውን ወታደሩን ኃይል ያለብሰዋል። በዚህ ጋ ጠመንጃውን፣ በዚህ ጋ ቦምቡን፣ በዚህ ጋ ዝናሩን፣ በዚህ ጋ ምን ኃይል ያለብሰዋል። ወደ ዓለም የሚልካቸውን የጽድቅ ወታደሮች ኃይል እስክትለብሱ በኢየሩሳሌም ቆዩ። መንግሥት ወታደሩን ኃይል እስኪያለብስ ድረስ በማሰልጠኛ ጣቢያ እንደሚያቆየው ኃይል እስክትለብሱ በኢየሩሳሌም ቆዩ። የምትታገሉት ከስጋዊ ኃይል ጋር አይደለም። የስጋዊ ኃይልንም አትችሉትም፣ የመንፈስ ኃይልንም አትችሉትም። ኃይል እስክትለብሱ በኢየሩሳሌም ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ይሄ ቡራኬ ይድረሰን። እጆቹንም አንስቶ ባረካቸው፣ ሲባርካቸውም ከእነርሱ ተለየ። እየባረካቸው እያለ እግሮቹ መሬት መልቀቅ ጀመሩ። የሚደንቅ ነው። የስበት ሕግ ሳይገዛው በባህር ላይ ተራመደው፣ የስበት ሕግ ሳይገዛው በአየር ላይ ተመነጠቀ፣ ወደ ሰማይም አረገ። የሚደንቅ ነው። ጌታ ከአባቱ ጋር በጸሎት በድካምና በጭንቀት ሰዓት ይገናኝበት በነበረው በደብረ ዘይት ተራራ ሽቅ ወደ ሰማይ አረገ። ይጸልይበት በነበረው ከአባቱ ጋር ይገናኝበት በነበረው ጌቴሴማኒ የምንለው በደብረ ዘይት ተራራ መሃል ላይ ወይም እግርጌ አካባቢ ያለች ነች። ታላላቅ ጸሎቶች በቀረቡበት በደብረ ዘይት ወደ ሰማይ አረገ። ከአባቱ ጋር በሚገናኝበት ቦታ ወደ አባቱ አረገ። በዚህ ተራራ ላይ ስለ ምጽአቱ ነግሯቸው ነበረ። ማቴዎስ 24 በደብረ ዘይት ተራራ የተነገረ ነው። በደብረ ዘይት የተነገረ ነው። ማቴዎስ 24 ምጽአቱ በተነገረበት ተራራ ወደ ሰማይ ማረጉ ምጽአቱን እንዲያስታውሱ ነው። የእርገቱ ትእዛዝ ጠብቁ የሚል ነው። ቤት በኢየሩሳሌም የቁጥር ጥያቄ እንዳያነሱ እኛ 11 ነን ኋላ 12 እንሆናለን ይህንን ዓለም እንዴት እንደርሰዋለን እንዳይሉ ጠብቁ። መንፈስ ቅዱስ ያድርባችሁ። ለዓለም አንበቃም አይባልም። የኃይል ጥያቄ እንዳያነሱ ብዙ መሳሪያ የታጠቀ ዓለም ነው እንዳይሉ መንፈስ ቅዱስ ያድርባችሁ። ምድራዊ ኃይልን ሁሉ ታሸንፋላችሁ፣ ነገስታትን ታስገብራላችሁ። የንግግር ችሎታን እንዳያነሱ መንፈስ ቅዱስን ስትቀበሉ በ72 ቋንቋ ትናገራላችሁ። ከእናንተ የሚያስፈልገው እሽታ ነው። እኔ ኃይሉን እልካለሁ። በድንነታችሁን ስጡኝ፣ ሕያው እናቴን ጨምሬ ሰራባችኋለሁ። ክብር ምስጋና ለእርሱ ይሁን። ይሄው ነው ጥሪው። እግዚአብሔርን አናግዘው፣ እያገዘን ግን እናገለግላለን። ወንጌላቱ ሁሉ የሚደመድሙት በእርገቱ ነው። ወንጌላት ማቴዎስ የሚደመድመው በእርገት ነው። ማርቆስ የሚደመድመው በእርገት ነው። ሉቃስ የሚደመድመው በእርገቱ ነው። እኛም እናርጋለን። አባ ዘጊዮርጊስ ዘጋስጫ እንዲህ አለ፣
ስለ ጌታችን እርገ ሲናገር በደብረ ዘይት ከደቀ መዛሙርቱ ጋር ሲመገብ እጁን በደቀ መዛሙርቱ ላይ አኖረ፣ እያንዳንዳቸውንም ባረካቸው። ከዚያም የእሳት ደመና ተቀበለው ከእነርሱም ሰወረው። በጨርቅ የተቀለሉት ይህ ሥጋ በኪሩቤል ክንፎች ተጋረደ። በጉልበት ያቀፉት ይህ ሥጋ በእሳት ሰረገላ ተቀመጠ። በዚህ ዓለም የተራበና የተጠማ ይህ ሥጋ እህል መብላት፣ ወይን መጠጣትም፣ ውሃ መጠጣትም ወደማይሻበት ወደ አርያም ከፍታ ወጣ። በሊቀ ካህናቱ አገልጋዮችና በጲላጦስ አደባባይ ራቁትን የቆመ ይህ ሥጋ በምስጋና መብረቅ ተሸፈነ፣ በእሳት ደመናም ተጋረደ፣ ጉንጮቹንም በጥፊ ተመታ። ይህ ሥጋ ከፍ ከፍ አለ ብሏል። እርገቱ ምስጢሩ በጣም ሰፊ ነው። የእርገቱን ምስጢሮች በአጭሩ በአስር ከፍለን ለማየት እንሞክራለን። በዚህ ትምህርታችንን እንደመድማለን። ምስጋና ለእግዚአብሔር ይሁን። የእርገቱ ምስጢር ምንድን ነው? አንደኛ የአዳምን ክብር ያሳያል። አዳም ሲፈጠር ሥጋም መንፈስም ሆኖ ነው። አዳም ሥጋው ከአፈር ነፍሱ ከእግዚአብሔር ተገኝታለች። አዳም በሥጋው የዚህ ዓለም አባል ነው፣ በነፍሱ የዛኛው ዓለም አባል ነው። አዳም የሁለት ዓለም ወራሽ ነው። አዳም የእንስሳት ዘመድ ነው በሥጋው፣ የመላእክት ጓደኛ ነው በመንፈሱ። አዳም እግዚአብሔርን ይመስላል፣ አዳም እንስሳትንም ይመስላል። ይህ አዳም በዚህ ዓለም ላይ ለሺህ ዓመት በክብር የልጅ ልጅ ልጅ ልጆቹን እያየ ይኖራል። የሺህ ዓመት ዘመኑና ግዛቱን ሲፈጽም ልጆቹ እያዩት ተለውጦ ወደ ሰማይ ያርጋል፣ በላይ ያለውን ዓለም ይወርሳል። ይሄ በአዳም ኃጢአት በአዳም ውድቀት ምክንያት ተሰናከለ። ያ መንገድ መከፈቱን ጌታ ለመግለጥ ቀዳማዊ አዳምን ክብር ለማስታወስ ጌታ ወደ ሰማይ አረገ። ክብር ምስጋና ለእርሱ ይሁን። ሐሳቡ ከልካይ የለውም። መጽሐፉ የሺህ ዓመት መንግሥት እያለ ሲያወራ ያንን የአዳምን የቀደመውን ዕቅድ ለማስታወስም ነው። ለዚህ ነው አዳም የሺህ ዓመትን ዳርቻ ነክቶ ነው የሞተው። በ930 ዓመቱ የሺህ ዓመትን ድንበር ነክቶ ከሺህ ዓመቱ 30 ወስዶ እግዚአብሔር ለሰው ያቀደው ይህንን ነበረ። ሞት የኋላ ዕዳ እንጂ የተፈጥሮ ግዳጃችን አልነበረም። ሞት የኋላ ዕዳ እንጂ የተፈጥሮ ግዳጃችን አልነበረም። ሺህ ዓመት ያንግስህ ይባላል አይደለም? አዳም ሺህ ዓመት ሊነግስ ብሎ፣ ነገር ግን በጥቂት ዓመታት ውስጥ ንግስናው አብቅቶ በጥቂት ዓመታት ውስጥ አራዊት ጠላቶቹ ሆነው ምድር ከድታው አርሶ የማያመርት ሆኖ ልፋት ላብ ብቻ ወዝ ብቻ ሆኖ ኖረ። አዳም በንግስና ተፈጥሮ በተንከራታችነት አበቃ። እርገት የአዳምን ቀዳማዊ ክብር ያስታውሰናል። ክርስቶስ በሄደበት እኛ እንሄዳለን። ዋጋ ተከፍሏል። እግዚአብሔር ይመስገን። ክርስቶስ በሄደበት ስለዚህም አንደኛ ከክርስቶስ ጋር ሙተናል። ለዓለምና ለፍላጎቷ ከክርስቶስ ጋር ሙተናል። ሁለተኛ ከክርስቶስ ጋር ተነስተናል። ለእግዚአብሔር ለመኖር ተነስተናል። ሶስተኛ ከክርስቶስ ጋር አርገናል፣ ከብረናል። ኦ አዳም መሬት አንተ ወትገብ ውስጠ መሬት፣ አዳም ሆይ አፈር ነህና ወደ አፈር ትመለሳለህ ተብሎ ከመሬት በታች የተፈረደበት ሥጋ ከመናብርትና ከስልጣናት በላይ በዙፋን ተቀመጠ። ክብር ምስጋና ለእርሱ ይሁን። ከመሬት በታች የተፈረደበት ከሰማያት በላይ ዋለ። ከክርስቶስ ጋር ተቀምጠናል። ምክንያቱም ራስ ባለበት አካል ስላለ ከክርስቶስ ጋር ተቀምጠናል ነው የሚለው። ኤፌሶንን አንብቡ፣ የኤፌሶን መልእክትን አንብቡ። ከክርስቶስ ጋር ተቀምጠናል።
ከክርስቶስ ጋር ዳግመኛ እንገለጣለን። እርገቱ ለእርገተ ነፍስ አርአያ ነው። አንድ ቀን ሁላችንም እናደርጋለን። ከሞት ከተነሳችሁ በኋላ ምንድነው የምትሆኑት? በእርገት እኮ ወደ መንግስተ ሰማያት የምትገቡት። እግዚአብሔር ይመስገን። እርገቱ እርገታችንን የሚያሳየው ከሞት እንነሳለን። ልክ ከሞት ስንነሳ ክርስቶስን በኩረ ትንሣኤ አድርገን እንነሳለን። ወደ ሰማይ ደግሞ ስናርግ ክርስቶስን የእርገታችን በኩር አድርገነው እናርጋለን። በእርገት ወደ መንግሥተ ሰማያት እንገባለን። በአንደኛ ተሰሎንቄ በምዕራፍ 4 ቁጥር 17 ላይ ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። መነጠቅ ምን ማለት ነው? ከመሬት ስበት ሕግ ውጭ መሆን ነው። ወደ ሰማይ መውጣት ነው። ደመናን መሰላል አድርጎ ወደ ላይ መራመድ ነው። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። አድርገንም ጌታ ከሌለበት ጥቅም የለው። የገነት መዓዛው አበባ አይደለም፣ ክርስቶስ ነው። ለዚህም ዛሬ ከኔ ጋር በገነት ትሆናለህ የሚለው። ስለዚህ እርስ በእርሳችሁ በዚህ ቃል ተጽናኑ። ለካ እርገት መጽናናት ነው ወገኖቼ። ጭቃ የምናላቁት አፈር ለአፈር የምንልከሰከስ ሁልጊዜ ስለ መቃብር ስለ እድር የምናወራ በዚህ ቃል እንጽናና እናደርጋለን። ከአፈር የተፈጠረው አፈር ሲያርስ የኖረው ሞቶ አፈር የሆነው ይሄ ሰውነት የሚከብረው በእርገት ነው። በእርገት ነው። እኛ መቼም ከመጀመሪያ እስከ መጨረሻ የህይወት ታሪካችን አፈር ነው። ከአፈር ተወልደናል። አፈር ስናርስ ኖረናል። መጨረሻ አፈር እንሆናለን። ይሄንን አፈርነት የሚለውጠው ክብራችን እርገት ነው። እርገት ነው። ቅድም የጠቀስኩላችሁ ከመሬት በታች የተፈረደበት ስጋ ከሰማያት በላይ በአብ ቀኝ ተቀመጠ። እኛን የሚመስል የእኛ ስጋ በዛ መቀመጡ የእኛ ክብር ነው። አሁንም የእርገት ምስጢር ምንድን ነው? ሁለተኛው እርደተ መንፈስ ቅዱስን ይገልጻል። የመንፈስ ቅዱስን መውረድ ይገልጻል። ጌታችን ኢየሱስ ክርስቶስ ባያርግ ኖሮ መንፈስ ቅዱስ አይወርድም ነበረ። የክብሩን ምስጋና ሲቀበል ድል አድራጊነት ተብሎ ሲመሰገን መንፈስ ቅዱስ ወረደ። ልብ አድርጉ። እርሱ በምድር ላይ በአይሁድ እየተሰደበ በሰማይ የመላእክቱ ምስጋና አልተቋረጠበትም ነበረ። በመለኮቱ ምሉ ነውና በቤተልሔም ሲወለድ በእናቱ እቅፍ ውስጥ ነበረ። በሰማይ ደግሞ ከአብና ከመንፈስ ቅዱስ ጋር ነበረ። ከላይ ሳይለይ፣ ከላይ ሳይጎድል በታች ተወለደ። ነገር ግን መንፈስ ቅዱስ በሕይወታችን መቼ ነው የሚወርደው እንዳንል፣ ክርስቶስ የክብር ዙፋኑን ሲይዝ በልባችን መንፈስ ቅዱስ ይወርደናል የሚል መልእክት አለው። መንፈስ ቅዱስ ይወርድልናል። ክርስቶስ በልባችን የክብርን ዙፋን ሲይዝ ያን ጊዜ መንፈስ ቅዱስ ይወርዳል። መንፈስ ቅዱስ ጉባኤ እየተደረገ በማሟሟቂያ አይወርድም። ስንጠመቅ መንፈስ ቅዱስን ተቀብለናል። መንፈስ ቅዱስ ሆይ ውረድ ብንለው የት ሄድኩኝ ነው የሚለን። ከእኛ ጋር ነው ያለው። የምናስተምረው በመንፈስ ቅዱስ የምንማረው በመንፈስ ቅዱስ እኮ ነው። ያመነ የተጠመቀ ሁሉ መንፈስ ቅዱስ አለበት። እግዚአብሔር ይመስገን። መንፈስ ቅዱስ የለኝም ብሎ በጅምላ አገል የሚባል ሰውዬ ተቀብሏል ተብሎ እዛ መከፋፈል ነውር ነው። መንፈስ ቅዱስን በእምነት በጥምቀት በልጅነት ተቀብለናል። ከውሃና ከመንፈስ ካልተወለዳችሁ ይልል እንዴ? የወለደን እኮ መንፈስ ቅዱስ ነው። በጥምቀት ውሉደ እግዚአብሔር ያሰኘን ውሉደ ብርሃን ያሰኘን እኮ መንፈስ ቅዱስ ነው። አዎ የእርገት ምስጢር የመንፈስ ቅዱስን መውረድ ያስከትላል፣ ይገልጻል። ሶስተኛ ዳግም ምጽአትን ያስታውሳል። ጌታችን በሄደበት አቅጣጫ ነው የሚመጣው። ዳግም ሲመጣ እግሮቹ በደብረ ዘይት ተራራ ላይ ይቆማሉ።
ስለዚህ እርገትና መጻት ተናባቢ ነው። ስለ መጻት ማሰብ ይገባናል። የዛሬ 2000 ዓመት የእርገት ቀን መላእክት ለሐዋርያት እርገትን መላእክት ለሐዋርያት መጻትን ያስተማሩት መምጫው ቀርቦ ግን መጻት ተረስቷል። ስለ መጻት ምንናገርም ይለ ስለ መጻት ምንናገርም ብዙ ምእመን አይፈልግ ይሆናል። አራተኛ የእርገት ምስጢር ጌታ በዚህ ዓለም ያለውን ስራውን መፈጸሙን ይገልጻል። አርገ በስባት ውስተ ሰማያት ነው ምንለው። በክብር አረገ፣ በምስጋና አረገ፣ በይባቤ መላእክት አረገ። የዳዊትን መዝሙር ልጥቀስላችሁ። መዝሙር 45ን ማንሳት አለብን። መዝሙር 45 እንደዚህ ይላል ቁጥር 46 ይቅርታ፣ መዝሙር 46 ቁጥር 5 ላይ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ይላል። ክርስቶስ አምላክ ካልሆነ፣ ክርስቶስ እግዚአብሔር ካልሆነ እንዴት አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ እንዴት ይባላል? እርሱ እግዚአብሔር ስለሆነ አረገ፣ በምስጋና አረገ። ለድህነት የሚከፈለው ዋጋ በሙሉ ተከፍሏል። በምድር ላይ በነበረው ሁኔታ አኗኗር አሁን ክርስቶስን አናቀው። አሁን ስድብን፣ አሁን ዘለፋን፣ አሁን መስዋዕትነትን፣ አሁን በሰው መጠላትን፣ አሁን መገፋትን አያስተናግድም። ለድህነት የተከፈለው ዋጋ በሙሉ እርገት መጠናቀቁን አበሰረ። ከዚህ በኋላ በደሙ ያዳናቸውን ትርፉን ነው የሚቆጥረው። እርገቱ ስጋን ጥሎ አለመሄዱን ያሳያል። ምክንያቱም አረገ የሚባለው ለስጋ ነው። መለኮትማ በሁሉ የሞላ ነው፣ ወረደ አረገ አይባልም። አምስተኛ የእርገቱ ምስጢር በልዕልና መገለጡን ያሳውቃል። ልብ አድርጉ፣ እርገትና መቃብር ይነጻጸራሉ። መቃብሩ ከመሬት በታች ነው፣ እርገቱ ከሰማያት በላይ ነው። ያለ ልክ ዝቅ ዝቅ ያለው ያለ ልክ ከፍ ከፍ አለ። ነገር ግን ዝቅ ያለው በፈቃዱ ነው፣ ያረገውም በስልጣኑ ነው። ክብር ምስጋና ለእርሱ ይሁን። በረትና ዙፋንም ይናበባሉ። ያ ዙፋን ያለው ነው በበረት የወደቀው። ምንም የሌለው ድሃ ሆነ፣ ሁሉ የእሱ የሆነው። ተዋህዶ የምንለው ነገር ይሄ እኮ ነው ወገኖቼ። ኦርቶዶክስ ማለት ተቃርኖ ማለት ነው። ሶስት ነገር እንዴት አንድ ይሆናል? ተቃርኖን ማስተናገድ ነው። መለኮትና ሰውነት ፍጹም የተቃረኑ ናቸው፣ በተዋህዶ ግን አንድ ሆኑ። አብ ወልድ መንፈስ ቅዱስ አንድ አምላክ፣ ፍጹም ሰው ፍጹም አምላክ የሆነው ደግሞ አንድ ክርስቶስ። ተዋህዶ ተቃርኖ አንድ ሆኖ የሚስማማበት ነው። ዙፋንና በረት መቼም አይገናኙ። እርገትና መቃብር መቼም አይገናኙም። ወደ ላይ ከፍ ለማለት ወደ ታች በጣም ዝቅ ማለት ያስፈልጋል። ስድስተኛ ከመሬት ስበት ውጭ መሆኑን ያሳያል። ክርስቶስ አሁን አይደለም እንዲህ አይነት ኃይሉን መግለጥ የጀመረው፣ በባህር ላይ ተራምዷል። እሱ የስበትን ሕግ ሽሯል። አሁን ደግሞ ወደ ሰማይ ምድር ልታስቀረው አቅቷት ወደ ሰማይ አረገ። ደመናን ደረጃ አድርጎ ወጣ። የውርደት ዘመኑ በክብር ተለወጠ። በፈጠራቸው ፍጥረቶች የተሰደበው ስድብና ነቀፋ ፌዝ ሁሉ በመላእክት ምስጋና ተለወጠ። ይሄ ቀን ልዩ ቀን ነው፣ የእርገት ቀን። ሰባተኛ ስጋችንን ማክበሩን ይገልጻል። የሞተው በእኛ ስጋ ነው። መለኮት በባህሪው አይሞትም፣ በእኛ ስጋ ሞተ። መለኮት ተነሳ አይባልለትም፣ የእኛን ስጋ በኃይል በስልጣን አስነሳ። በእኛ ስጋ አረገ፣ በእኛ ስጋ በአብ ቀኝ ተቀመጠ። ይሄ የእኛ ክብር ነው። እርገት ክብራችንን የሚገልጠው
ስጋችን ምን ያህል መክበሩን ነው የሚገልጠው። ስምንተኛ ትንቢት መፈጸሙን ያሳያል። እርገተ ክርስቶስን በሚመለከት ብዙ ትንቢቶች ተነግረዋል። እነኚህ ትንቢቶች ክርስቶስ ባያርግ ተፈጻሚ አይሆኑም፣ ሐሰት ይሆናሉ። ስለዚህ ብሉይ ኪዳን እውነት ይሆን ዘንድ ክርስቶስ አረገ። ዘጠነኛ እርገተ ጻድቃንን ያብራራል። በዕለተ ምጽአት ኃጥአን ወደ ታች ይወርዳሉ ካመኑት ከዲያብሎስ ጋር፣ ጻድቃን ግን ወደ ላይ ያርጋሉ። የክርስቶስ እርገት እርገተ ጻድቃንን ያብራራል። መንገደ ሰማይንም የጠቆመ ነው። ወደ ላይ ቀና ብለው ሲያዩ የኔም እኮ አድራሻዬ በዚህ በኩል ነው፣ መንገዴ በዚህ በኩል ነው እንዲሉ መንገደ ሰማይን እንዲያስቡ አድርጓቸዋል። ቆላሲስ ምዕራፍ 3 ቁጥር 1 ላይ በእርገት ክብር እንድንኖር ይነግረናል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም አርጉ ማለት ነው። በእምነት እርገት ኑሯችን መሆን አለበት። መሬት ለመሬት መልከስከስ የለብንም። እኛ እንደ ንስር ተባርከናል፣ ከፍ ብለን መሄድ አለብን እንጂ እንደ ዶሮ መሬት መጫር የለብንም፣ መሬት ላይ መቅረት የለብንም። አዎ ትንሣኤያችን ምን አይነት ይሆን ብለን እንዳንጨነቅ 40 ቀን ሙሉ ትንሣኤ ማለት እንደዚህ ነው ብሎ በገዛ አካሉ አሳየን። እንደዚህ ነው ትንሣኤ ማለት፣ የሚሞተው በማይሞት ሁኔታ ይለወጣል ማለት ነው። ከሞት በፊት የነበራችሁት ከሞት በኋላ በትንሣኤ አካልም እናንተ ናችሁ። ይሄ ትንሣኤ አካል ግን የዘላለም ደስታን የሚቋቋም ነው። በአርባ ቀኑ ውስጥ ትንሣኤያችን ምን እንደሚመስል በትንሣኤው ገለጠልን። እርገታችን ምን እንደሚመስል ደግሞ ሐሳብ እንዳይገባን በእርገቱ አሳየን። ክብር ምስጋና ለእርሱ ይሁን። አዎ እኛም ከተነሳን በኋላ በእርገት ወደ መንግሥተ ሰማያት እንገባለን፣ እንነጠቃለን ተብሎ ተጽፏል። አስረኛ የእርገቱ ምስጢር የጸጋን መለቀቅ ያሳያል። ጸጋ መንፈስ ቅዱስ ያለ ስስት ያለ መስፈሪያ በቤተ ክርስቲያን ላይ የፈሰሰው በእርገት አማካኝነት ነው። ክርስቶስ ካረገ በኋላ ጸጋ መንፈስ ቅዱስ ፈሰሰ። በቤተ ክርስቲያን ያለው ኃይል መንግሥት ያስቸገረውን ወንጀለኛ ገሎ እንደሚያርፈው አይደለም፣ አሳምኖ የሚያሳርፍ ነው። ትልቅ ኃይል ነው ያለው። ትልቅ ኃይል ነው። የመግደል ኃይል አይደ የማዳን ኃይል ነው ያለው። መግደል እኮ ቀላል ነው ወገኖቼ፣ አንድ ጥይት ነው። ማዳን ግን ለሚያድኑ ሰራተኞች ተመልከቱ፣ በጣም አድካሚ ነው። ማፍረስ ቀላል ነው፣ ማነጽ ግን ከባድ ነው። እውቀት የሚያስፈልገው ለማፍረስ አይደለም፣ እውቀት የሚያስፈልገው ለማነጽ ነው። ቤተ ክርስቲያን የማነጽ ኃይል የማዳን ኃይል ተሰጣት። ዓለም አልችለውም ያለውን ቤተ ክርስቲያን አልችልም አትልም፣ ተቀብላ የእግዚአብሔር ልጅ ታደርገዋለች። መዝሙር 67 ቁጥር 33 በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ፣ የኃይል ቃል የሆነ ቃሉን እነሆ ይሰጣል። ቢታንያ ደብረ ዘይት በኢየሩሳሌም በስተ ምስራቅ በኩል ያለ ነው። በኢየሩሳሌም በስተ ምስራቅ በደብረ ዘይት በኩል ወደ ሰማይ አረገ ጌታችን። በምስራቅ በኩል ወደ ሰማይ ሰማያት ለወጣ በምስራቅ በኩል ጌታ አርጓል። እሱ የጽድቅ ፀሐይ የተባለው ምስራቅ ከተባለች ከእመቤታችን ተወልዷል። ስለዚህ ምስራቅ በነገረ ሃይማኖት ትልቅ ምስጢር ያለው ነው። በምስራቅ በኩል እሱ ስላረገ በቤተ ክርስቲያን ሙታን ሲቀበሩ ፊታቸው ወዴት ሆኖ ነው? ወደ ምስራቅ ሆኖ ነው።
ያንን የሚያስነሳውን የሚያሳርገውን ርስተ መንግሥተ ሰማያትን የሚሰጠውን ጌታ ሙታን ተስፋ እንዲያደርጉ እምንቀበለውን በተስፋ ነው። ክብር ለርሱ ይሁን። በኤፌሶን 4 ቁጥር 8 ላይ እንዲህ ይላል፣ ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ ለሰዎችም ስጦታን ሰጠ ይላል። የማረከው እኛን እኮ ነው። ምርኮን ማረከ ወደ ላይ በወጣ ጊዜ በእርገቱ ለካ እኛን ማርኮናል። ስጦታንም ለማን ሰጠ? ለሰዎች ሰጠ። ሐዋርያት ይባሉ ዘንድ፣ ነቢያት ይባሉ ዘንድ፣ ወንጌላውያን፣ አስተማሪዎች፣ እረኞች ይባሉ ዘንድ ሰጠ ይለናል። እርገቱ እኛ የተማረክንበት፣ እርገቱ ስጦታ የፈሰሰበት ነው። ምን እንማራለን? ሶስት ነገሮች ጠቅሰን እንፈጽማለን። የመጀመሪያ ላረገው ጌታችን ክብር መስጠት ይገባናል። እርሱ የሞተው ኢየሱስ ብቻ አይደለም። እርሱ ስለ እኛ የተዋረደው ክርስቶስ ብቻ አይደለም። እርሱ ያረገው በየማነ አብ የተቀመጠውም ነው። ላረገው ጌታችን ክብር መስጠት ይገባናል። እርሱ ልዑል ግሩም ነው። እርሱ ኃያል ክንደ ብርቱ ነው። እርሱ የአጽናፈ ዓለም አስተዳዳሪ፣ አድማስ ከአድማስ በዓይን ጥቅሻ የሚያዝ ነው። ምንም ክርስቶስ ትሑት ቢሆን በበረት ቢገለጥ ስለ እኛ እንደማይችል ሆኖ ቢሞት ኃይሉን ልዕልናውን መርሳት አይገባንም፣ አይገባንም ወገኖቼ። እርሱ በሰውነቱ ቅርበቱን በአምላክነቱ ኃይሉን ክብሩን ማሰብ ይገባናል። አንድ ክርስቶስ ብለን ግን እናምናለን። ሁለተኛው ተልእኮን ማዳረስ ይገባናል። በእርገት ቀን ሂዱ ነው ያለው። ለፍጥረት ሁሉ ወንጌል ስበኩ ነው ያለው። ክርስቶስ ዳግመኛ እንዲመጣ እንፈልጋለን። ወንጌል በምድር ሁሉ ይሰበካል። ያን ጊዜ ምን ይሆናል? ፍጻሜ ይሆናል። ፍጻሜ የሚሆነው ወንጌል በምድር ሁሉ ሲሰበክ፣ ሰው ሁሉ ዜና ወንጌልን ሲሰማ ነው። የክርስቶስን ምጽአት የሚያፋጥነው መዝሙር አይደለም፣ ወንጌልን መስበክ ነው። ማራናታ እያሉ መዘመር ምጽአቱን አያፋጥነውም። ወንጌል መሰበክ አለበት። እሱ የዘገየው ሁሉ እስኪድን፣ ሁሉ የመዳንን ቃል እስኪሰማ ነው። ሶስተኛ እርገታችንን እያሰብን ፍርሃታችንን ድል መንሳት ይገባናል። ክርስቶስ እንዳረገ እኛም እናደርጋለን። የሚሞተው ስጋችን የማይሞት ሆኖ ከተነሳ በኋላ ወደ ሰማይ እናርጋለን። በእርገትም ርስተ መንግሥተ ሰማያትን እንወርሳለን። በዘላለም ቤታችን እንከብራለን። ስለዚህ የጌታችን የኢየሱስ ክርስቶስ እርገቱ ትልቅ ምስጢር፣ ትልቅ በረከት ያለው በመሆኑ በእውነት ደግመን ልናስበው፣ ደግመን ልናከብረው፣ ደግመን ልናሰላስለው ይገባናል። ከጌታችን ከኢየሱስ ክርስቶስ እርገት ረድኤት በረከት ይክፈለን። የእርገቱን በረከት ያሳድርብን። ምስጢሩን ደግሞ በሕይወታችን እንደ ቡቃያ ብቅ ብቅ እንደሚፈካ ለፍሬ እንደሚዘጋጅ አድርጎ ያብዛልን። አምላካችን፣ ንጉሳችን፣ ሰሪያችን፣ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ተብሎ የተጻፈልህ እስከ ዓለም ፍጻሜ ከእናንተ ጋር ነኝ በተስፋ የገባህልን ስምህ አማኑኤል የተባለ ስለ ማረግህ ክብር እንሰጠሃለን። ጌታ ሆይ በዚያ ቀን የነበረውን ትዕይንት፣ በዚያ ቀን የነበረውን የመላእክትን ምስጋና፣ በዚያን ቀን የነበረውን የድልነሽነትን አምልኮት አይምሯችን ሊደርስበት ሊያስተነትነው አይችልም። ጌታ ሆይ የሰማይ ማደሪያህን በእምነት ለባሪያዎች ግለጽልን። አንተ ባለህበት መኖርን በላይ ያለውን መሻትን እባክህ አድለን። ምድር ምድር ነው እኛ የምንሽተው። ጌታ ሆይ በምድር ላይ ገና ሺህ ዓመት እንደሚኖር ሰውን የምንዘጋጀው በቅጽበት ትንፋሽ እንደሚያቆም፣ በቅጽበት እርምጃ እንደሚገታ፣ በቅጽበት ዛሬ ሰማይ እንደምንውል ልንውል እንደምንችል እንኳ ረስተን ጌታ ሆይ ምቀኝነቱ ክፋቱ እንደሚኖር ነው። ጌታ ሆይ የምንነጥቀው የምንቀማው ሁሉ ዘላለም እንደሚቆይ ነው። አቤቱ በላይ ያለውን መሻት ይሁንልን። የምድሩን ብንከስር፣ ፍርሃት ቢያጠቃን፣ የተለያዩ ሞገዶች በዙሪያችን ቢኖሩ
እርገት ግን የልብ ሙላት ይሆነን። አሜን። በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባሃል። አሜን። ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለም አሜን። አሜን።